ወገውን የተመታ እባብ ናቸው መሄጃ የላቸውም ወደፊት እንዳይሄዱ የሚያመናቸው ሰው የለም ወደኋላ እንዳይቀሩ በህግ ሊጠየቁ ነው ስለዚህ ምን ማድረግ አለባቸው ወደ ቀኝም ወደ ግራም እያሉ ያንም መናከስ ኦሮሞን ይሳደባሉ ትግሬን ይሳደባሉ ጉራጌን ይሳደባሉ ሶማሌን ይሳደባሉ ከኛ በላይ አማራ የለም ይላሉ ወሃል ኬኛን ነው ይላሉ ሌላው ፍረሽራሽ ነው ድንጋ ነው አሸዋን ይላሉ እንደዚህ አይነት የቅጀት ፖለቲካ ነው ዛሬ አማራውን ያዋረደው ትናንት አማራው ወሃል ክነኝ አማራው የኢትዮጵያ ወሃል ክ ነው ያለው ክርስቲያን ለአማራ ህዝብ ሂዶ አልታደገውም ወሃል ክ ነኝ ብሎ ከተናገረ ከጎኑ መቆም ነበረበት ይሄ ሻንቅላ ግን ህዝቡን አጋልጦ የራሱ ግን ውክልና ሊወከሉ የመጡትን አማራሮሽ በሴራ ሲሮ ገልባ አስገድሏል አሲሯል ወንጀለኛ ጭምርት አስደብቋል አዲስ አበባ ቁጭ ብሎ አማራ ወሃልክ ነው የኢትዮጵያ ላይ አዲስ አበባ ግን ውክልና የለውም ያን ህዝብ እንኳን ወሃልክ ሆኖ እንኳን ወሃልክ ሆኖ እንኳን መሰረት ሊቀመጥበት የፈራረስ ቤት ማቃሎንም ቦታ የለውም መሰረት የለውም መጀመሪያ መሰረት ሲኖር ነው ወሃልክ ነው የምትለው አንተ ወሃልክ የምታስቀምጥበት በመጀመሪያ ቦታው አንተ ሲሆን ነው ካርታና ፕላን ስታሰራ ነው ማስተር ፕላን ስታሰራ ነው ህጋዊ ስትሆን ነው የነ ክርስቲያን ፖለቲካ የነ ዶክተር ደሳሌ ፖለቲካ ግን ባህር ዳር ላይ ተወልደው አዲስ አበባ ሄደው አማራ ወሃልክ ነው አሉት ባለ ወሃልኮሽ ወሃልክኛንን ካላችሁ ማያሉ አፈናቀሉት ገደሉት አሰደዱት አረዱት አሳረዱት አስናቁት ህዝቡን ይሄን የመሰለ ህዝብ ከሁሉ ጋር ተስማምቶ የሚኖረውን ዳር ድንበር ያስከበረውን ለኢትዮጵያ ዋልታና ማገር የሆነውን እነዚህ ቆሻሾች ቀጀታሞች አንሰው አሳነሱት ከአንድ አካባቢ የተወለዱ እከካሞች ከአንድ አካባቢ የተወለዱ ግርጅጅታሞች ከአንድ አካባቢ የተወለዱ ጎጠኞች ሰው በላዎች የሰው ደም የሚጠጡ ካህዲዎች በእነሱ ህዝቡ ተናቀ በእነሱ ጎንደር ጎጃም ሸዋ ወሎ መባል ተጀመረ በእነዚህ እርኩሶች እነዚህ እርኩሶች ነበር ለህግ መቅረብ የነበረባቸው ግን ደመቀ ስልጣን ላይ ስላለ እኔ ከስልጣን ልለቅ ስለምችል በእኔ መንገድ መያዝ ያለብህ በለጠ ነው ክርስቲያናችሁ ብሎ ስለሚያምን በጎጠኛና በጥገኛ ባለሀብቶች ገንዘብ የሚስተዳደረው ደመቀ መኮንን ቱጃሩ እሱ ስላለ እንደፈለገ ህዝቡ ቢናቅ አስከረኑ ቢጎተት ደሙ ቢፈስ አይመለከቱም ደመቀ ያሰበው ሲሳካል ድረስ አሁንም ደመቀ የአማራን ህዝብ ያሳፍራል ህዝቡንም በጎጥ ይከፋፍለዋል ስለዚህ በአግባቡ እንቀሳቀስ ከተባለ ደመቀ መኮንን ከስልጣኑ መውረድ ከደመቀ በስተጀርባ ያለ ወሮበላ ለህግ መቅረብ ባለሀብትም ጥገኛ ፖለቲከኞችም በፋኖ ስም የሚነግድ በአብን ስም የሚነግድ በአስራት ስም የሚነግድ በብልጽግና ስም የሚነግድ ወደ በህግ እንዲቀርብ ማድረግ እነዚህ ጋር ነው እኛ ምንታገለው እነሱ ለመንጋው ዶክተር አብይን ተቃውሞ ይላሉ እነሱ ከዶክተር አብይ ጋር በተመንግስት ወንበር ሲያጠዱ ይውላሉ እኛም እኮ መንጋዎችን ተውቋቋምላችሁ አስቡ በእነሱ በአንድ ሜሴጅ ግር ብላችሁ አትሂዱ እኮ ብለናል የሰልፉ ጊዜ እሪ አሉ ሰልፍ ሳይጠራ ሰልፍ ተጠርቷል ተባለ ተከለከሉ አሉ ሳይከለከሉ ዝም ብለው አንድ እንኳን ተከለከሉም እኮ ሰልፍ ከዛ በኋላ ደግሞ ከጀርባ ሄዶ ደግሞ ተስማምተናል ከመንግስት ጋር ተስማምተናል ደግሞ መጀመሪያ እኛም እኮ ያለው ከመንግስት ጋር በሚያግባባችሁ ተስማሙ በማያግባባችሁ ተከባበሩ ስንል አንስማማም ይላሉ በጎን ሄደው ደግሞ ከዳዋ ድብሳ ጋር ቼክ ይቆራረሳሉ በድምፅ ወያኔ ቴሌቪዥን ቀርበው ስለፈልፉታችሁ አላችሁ እንዴ ከአማራ ጉዲና ጋር ስንቴ ነው የተፋቀሩት ሁለቴ አይደለም እንዴ ግን ሁለት የተፋቀረው ሁለት የቀለበት አስረውን ሁለት የቆርሰው ግን አንድ አማራ ሊያድኑላቸው የሚችል ውልና ማስረጃ አልጻፉም አንድ አማራ የሚያድንላቸው አንቀጽ አልጻፉም በማስረጃ ውክልና እንዲኖረን ቃል አልተገባቡም ምክንያቱም አጀንዳቸው ለስልጣን እንጂ ለህዝብ አይደለም መሪያቸው ደመቀ ነው የበለጠ አዛዥ እኮ መሪው ደመቀ ነው ስለዚህ ደመቀ መኮንን የሚያዘው ቡድን የሚያዘው ፓርቲ
ለማንም ሊጠቅም ስለማይችል ነው እኛ ወተን ስንቀውም የነበረው። አሁንም እኛ ምን ቀውሙ አብን የመንጋ ስብስብ ነው መርህ የለውም ካህዱ ብዙ ነው የሌባ መደበቂያ ነው የካህዲ መደበቂያ ነው ያጭበርባሪዎች መደበቂያ ነው አብን ለማንም አይጠቅምም ሌላ ቦታ ማየል ይችላል ወደ ወንደር ሲመጣ ግን ቆሻሻውን ተሸክሞ ወንደር መምጣት አይችልም ብለ ምን እናገሩ እኛ ለዛ ነው መቼም ክርስቲያን ታደለ ንጹህ ነው ብለ መቼም ጎንደር አይሄድም ዶክተር ደሳለ ንጹህ ነው ብለ ጎንደር አይሄድም ጋሻውም ንጹህ አይደለም አይሄድም ከመንጋ ጋር ተሰብስቦ ከመንጋ ጋር ሆኖ የትኛውን ህዝብ ነፃ ሊያወጣ ነው ወደ ጎንደር የሚሄዱት እነዚህ ሰዎች ስለዚህ እኛ የምናገረው ይሄን ታሳቢ አድርገን ነው በመካከላቸው ያለውን ነገር ሳያርሙ የመንጋ ስብስብና የገዳይ ስብስብ ጎንደር ላይ ገብቶ የሚያተርፉት ትርፍ የለም ስለዚህ ሰልፉን በተመለከተ ያው ከሞላ ጉድላ አይታችሁታል የነበረውን ሴራ አይታችሁታል ሴራው በነ ደመቀና በነላቀም ይመራ ቡድን ነው ይሄ ቡድን ለመጀመሪያ ጊዜው አይደለም አንዴ የባህር ዳር አካባቢ ለሴቶች ሰልፍ የተወጣ ጊዜ መንግስት ሊቋወሙ የንጉሱን ፎቶ የማን ነው ደግሞ የደመቀን ፎቶ ይዘውወጡ የባህር ዳር ወጣት ማለት ነው የባህር ዳር ወጣት የደመቀን ፎቶ የንጉስን ፎቶ ይዘውወጡ ከስብሰባው ማን ተገኘ ከሰልፍ ማን ተገኘ ላቀና ዮሐንስ ባያለው ስብሰባው ውስጥ ተገኙ ተመልከቱ ድራማው ድራማው የሰዎች ድራማ በጣም አደገኛ ነው መንግስት ሊቋወሙ ወጥተው ሌሎች እነሱ አብረው ከተቋማት ጋር አብረው ኬክስ ቆራረሱ አሉ መጨረሻ ላይ ደግሞ ላቀ ሌባ ብሎ ሲሳደው ደግሞ ወጣቶችን በጥይት ሲማቱ አሉ ደግሞ ስለዚህ የሰዎች ቁጣምባራቸው የጠፋ ነው ትናንትም ስብሰባ ማን ነው ሰልፍ ሊደረግ የነበር ሰልፉ በአጭሩ ተቋጨላቸው እንጂ በአመራር ደረጃ ወጥተው መግለጫ ሊሰጡ ነበር አጋጣሚውን ተጠቅመው በህዝቡ ድጋፍ ለማግኘት ነበር የሚሞክሩ ሰዎች አደገኛ ናቸው ለምሳሌ አሁን ያኔ ባህር ዳር ላይ ሰልፍ የተደረገ ጊዜ በሴቶች ምክንያት ሰልፍ ተደርጎ ለአቀ መግለጫ ሊሰጥ ዮሐንስ አይዟችሁ ሊል ማዕከላዊ ኮሚቴ ሐዋሳ ላይ ስብሰባ ጠርቷቸው ሐዋሳ ላይ ስልጠና እያላቸው ከሐዋሳው ስብሰባ ሾልኮ ማን መጣ ዮሐንስ ሾልኮ መጣ ተደውሎለት ለአቀ ደውሎ ነው ሾልኮ የመጣው ባህር ዳር ላይ ቁጭ ብሎ ስብሰባ ላይ ግን የባህር ዳር ወጣት ደግሞ ለአቀን አባረረው አንቱ ውሸታም ሌባ ውጣ አንት ገዳ ያሉታይ የተወሰኑ ልጆችን የላቀ ጋርዶች በጥይት መቱ ላቀና ዮሐንስ ግን ስብሰባ ላይ አልተገኙ ቁመው ለመናገር ወጣቱ አልፈቀደላቸውም ነበር ሴራውን አያውቅም ነበር ወጣቱ ስለዚህ ትናንት ደግሞ ሊደረግ የነበረው ምንድን ነው እነ ላቀ እነ ዮሐንስ እነ ደመቀ ወዘተ መጥተው አይዟችሁ እኛ ከጎናችሁ ነን ይላሉ የእኛም መሪ ናችሁ ዝምተኛው ገዳይ የእኛ ጀግና ይላሉ ይሄ ወጣት ከዚህ በኋላ አይሸወድም በደመቀ መኮንን የሚሸወድ በላቀ የሚሸወድ ወጣት አይኖርም ትናንት በአደባባይ ገለው ሲሄዱ እያዩ እንዴት ከዚህ ህዝብ ጎን ይሆናሉ ወንጀለኛ ደብቀው እያዩ እንዴት ከደመቀ ጎን ይሆናሉ ስለዚህ ይሄን ነው ጠንክረን መስራት ያለብን ባህር ዳር ላይ ሰልፍ የተገኘው ላቀ ትናንትም ባህር ዳር ላይ ሊገኝ ነበር ዋናው ነገር ግን ወጣቱም ስለገባው የጸጥታው አካልም ስለገባው ከሞላ ጎደል ተግባብተው ሰልፉም ካንጀስ ስላልሆነ ሰልፉ ከሽፏል ጎንደር ላይ ሲጀመር አልነበረም ደባርቅ ዳባትም አልነበረም ጋይንት ደብረታቦርም አልነበረም ደሴ ወልዲያ ምናምንም አልነበረም ሸዋ ላይም አልነበረም አዲስ አበባም የለም ባህር ዳር የተደረገበት ምክንያት አለው
አንደኛ ባህር ዳር ላይ ህግ እንዳይከበር ይፈልጋል። ሁለተኛ ባህር ዳር ውስጥ ያሉ ባለስልጣኖች ምክንያት ተገንቶ በምክንያት ግርግር ተፈጥሮ ጥይት ተተኩሶ እንዲገደሉ ይፈልጋሉ። ያም አልተሳካላቸው። ስለዚህ እነዚህ ሰዎች መታገል ያለብን አሁንም ቆም ብለን ተነስተን ቆም ብለን ነቅተን ማስወገድ ያለብን ከህዝቡ ጎን ነን ነው። ይሄን ህዝብ ለባርነት አሳልፎ ሊሰጡት የሚሉን እና ሀብታሙ አያሌው ደመቀ ነው ለባርነት አሳልፎ የሚሰጡት እና ሀብታሙ አያሌው የሚያግዟቸውን እነ ደመቀ መኮንን ናቸው። ይህን ህዝብ ለባርነት አሳልፎ የሚሰጡት ስለዚህ ይህን ቆም ብላችሁ እናስቡ ይገባሉላችን። ለህዝብ የምታስቡ ከሆናችሁ ይህን ቆም ብላችሁ አስቡ። ሴራው የት እንዳለ ሊገባችሁ ይገባል። ተንኮል የት እንዳለ ሊገባችሁ ይገባል። ሴራው ያለ ቤተ መንግስት ላይ ነው። እንዴ አብን እኮ በዚህ በኩል ተቃውሞ ያለው ይላል፣ በዚህ በኩል ከመንግስት ጋር ተሳምቻለሁ ይላል። ህዝቡን ሆን ብሎ ለአደጋ እያጋለጠ ያለ እርስ በርስ እንዳይስማማ፣ ለምሳሌ የክልሉ መንግስትና ህዝቡ በግማሽ እንዲጋጭ የሚያደርግ አንዱ ዋናው አብን ነው ዋናው። ስለዚህ ይሄን ተወሮ በላ የመንጋ ብሔርተኝነት መስራት ካለባቸው ከህዝብ ጋር ተስማምተው ህዝብን ወደ አንድ ማምጣት ነው። የማይሰሩ ከሆነ ደግሞ በህዝብ ላይ አለመቀለድ ነው። በህዝብ ላይ እየቀለዱ በህዝብ ትከሻ ላይ እየቀለዱ በህዝብ ላይ ቀልድ የለም ከዚህ በኋላ። ስለዚህ ይህን ህዝብ እየቀለዱበት ነው ብለህ ስትናገር ጎጠኛ ይለናል። ጎጠኝነቱ ግን እኛ ሊያስፈራን አይችልም። በጭራሽ አሁን ማያስፈራን ነው። እነዚህን ሌቦች ሌቦች ናችሁ፣ አጭበርባሪ ናችሁ፣ ገዳይ ናችሁ፣ አስገዳይ ናችሁ፣ ነገም ህዝብን እንወክራለን ብትሉ ታስገድሉናላችሁ እንጂ እናንተ አትከላከሉ ማለት አለብን እኛ ሁላችንም። ይሄን ካልን ነው ሁላችንም ከህዝቡ ጎን ቆመን ለህዝብ ኃላፊነት የሚኖረና ከዛ ባሻገር ሌላው በማስመሰልና ከጥገኞች ጋር አብሮ በመቆም ህዝብን ሊያስገድል መፍቀድ የለብንም። ሁላችንም ከህዝቡ ጎን ቆመን እውነት ተናግረን ከመሸበት ማደር አለብን። ይህ ህዝብ ለውጥ ነው የሚፈልገው። ቅማንትና አማራ ሊያጋጩ ይላሉ። በዚህ በኩል እነ ኃይለ ኢየሱስ አዳሙ ጎንደረኛ ናት ይላሉ። ስለዚህ አንተ ምን ትሰራለህ? አንቺ ምን ትሰሪያለሽ ነው ዋናው ጥያቄ። እናንተስ ምን እየሰራችሁ ነው? እኛስ ምን እየሰራን ነው? እኛስ ምን ይዘናል? እነዚህ ሰዎች ብቻቸውን አይደል የሚዋጉን? ህወሓትን ጸረ ጎንደርን ይዘው ነው በእነ ኮሎኔል ደመቀ የሚዘምቱ ከሃዲዎች እነዚህ እኮ ናቸው፣ የናጡት ነካሾች። ስለዚህ እነዚህ ሰዎች አሰማርተው ነገ ያስገድሉናል። እኛ ከወዲሁ መደራጀት፣ ከወዲሁ ተንኮለኞችን ማክሸፍ፣ ከወዲሁ ተላላኪዎችን እግራቸውንም እጃቸውን መቁረጥ የእኔም የእናንተም ስራ መሆን አለበት እያምናለሁ። ይህን ካደረግነው ሁላችንም ነፃ እንወጣለን። ይህን ካደረግን ሁላችንም ከሴራ እንገላገላለን። ይህን ካላደረግን ግን ነገ በባርነት ለመገዛት መዘጋጀት ነው። እነ ቶማስ ጀጃው የበረራ ወንጌል፣ እነ መስጋናው ዘጊዮን፣ እነ ክርስቲያን ታደለ የሚጽፉትን እዩ። እነ አንሙት የሚባል አለ። እነሱ እያንዳንዳቸውም የሚጽፉትን እዩ። እያንዳንዱ ከመንግስት ጋር ተቃዋሚ ናቸው። ከመንግስት ጋር ለምን ተቃወሙ አይደለም፣ የሚቃወሙት ግን ሰዎችን እየለዩ ነው። ለምን ይለያሉ? ደመቀ ከጎናቸው ቁጭ ብሎ ካገኘውና ከደመቀ ስልጣን ያለው ደመቀ ነው አይደለም። እነሱ የሚቀርባቸው አገኘው ነው። ከዚህ ጋር ነው የኛ ልዩነታችን እኮ። መተቸት ያለበት አብይ ነው፣ መተቸት ያለበት ደመቀ ነው፣ መተቸት ያለበት ገዱ ነው ስንል አይ ክርስቲያን እንትና አገኘውና ተመስገን ነው የሚተቹ ይላሉ። ለምን ተመስገን እናገኘው የአብይ ደጋፊ ናቸው ይላሉ። ደመቀ ግን የአማራን ነፃ ሊያወጣ የተቀመጠ ነው ይላሉ።
ስለዚህ ሰልፉን ጠርቶት የነበረ ደመቀ ነው። የደመቀ ሰልፍ እንደማይሳካ ደግሞ ጠንካራው የአማራ ልዩ ኃይልና እንዲሁም ጠንካራ አመራሮች ተከላከላችሁታል። ይህ ሰልፍ ተደርጎ ቢሆን ሰው ይጋደል ነበር፣ ሰው ይሞት ነበር። ከክልሉ ውጭ የሞቱትን በእነሱ እያዘነ እርስ በርስ ሊያጋሉን ነበር። ያ ግን አልተሳካም። ስለዚህ እኛ አሁን ምን ማድረግ አለብን? ህዝቡ ወደ አንድ እንዲመጣ ህግ እንዲከበር ማድረግ ነው። ሴረኞች ወደ ህግ እንዲቀርቡ የጸጥታ መዋቅሩን ማገዝ ነው። የደመቀ ቡድንና የአብን ከበስተጀርባው የክርስቲያን ቡድን የነስንታየው ቡድን መንጋ እንዲመታ ከፈለግን መረጃ እየሰጠን ከልዩ ኃይሉ ጋር ከጠረ ሽምቁ ጋር ለህግ እንዲቀርቡ ማድረግ ነው። ይህ ተፈራርቶ ነጻ አትወጣም። ፈርተህ ነጻ አትወጣም። እውነት ተናግረህ ብቻ ነው ነጻ የምትወጣው። እንኳን እነዚህ ወሮ በላዎች ነውና መተቸት ባለብህ ሰዓት እንኳን ፊት ለፊት መተቸት ነው፣ እውነቱን መናገር ነው። ከመንግስት ጎን ቁመህ ይገደሉ ይቆረጡ አይደለም እኛ፣ ህግ ግን ይወቁ፣ ነገ ትውልድ ያስተምሩ ነው። ነጻነታችን እናውጃለን የሚሉት በየትኛው ነጻነት ነው ነጻነት የሚያውጁት? ከጎንደሩ ጋር ተጣልተው፣ ከወሎ ጋር ተጣልተው፣ ከሸዋው ጋር ተጣልተው፣ ከአዲስ አበባው ጋር ተጣልተው ነው? ከጎጃሙ ጋር ተጣልተው ነው እንደ ነጻነት የሚያውጁ? አሁን እነ ቶማስ ነጻ አውጭ ነን ይላሉ። ነጻ የሚያወጡት ማንን ነው? የጎንደር ህዝብ ከሁለት ለመከፋፈል ቅማንትና አማራ ብለው ለመከፋፈል፣ ቅማንትና ጎንደር አይደለም ብለው ለመከፋፈል 24 ሰዓት ሲሰሩ እያደሩ እነ ቶማስ እነሱም ምን ይላሉ? ለጎንደር ህዝብ እናስባለን ይሉ ነው እነሱ። ለጎንደር ህዝብ የሚያስብ ሰው፣ ለጎጃም፣ ለሸዋ ህዝብ፣ ለወሎ ህዝብ የሚያስብ ሰው የተወለደበትን ማህበረሰብ ከሌሎች ጋር እንዳይጋጭ በስነ ልቦና በሚያጋጨው ነገር ማስማማት፣ በሚያጋጨው ነገር መከባበር ነው። ስለዚህ እነ ቶማስ ጎንደሬው የፍትህ አካላት እንሁን፣ የኢኮኖሚ ማዕቀፍ ይኑረን፣ የፖለቲካ እኩልነት ይኑረን ብሎ ጎንደሬው ሲታገል ጎጠኛ ብሎ ከሚሳደብና ጎጠኛ ብሎ ከሚገሉት ጋር አብሮ እየሰራ ነጻነትን እናወጃለን ያሉ፣ የትኛው ነጻነት የምታወጁት ነው? እኛም እኮ ነጻነት እንፈልጋለን እኮ። በእናንተ አይነት ነጻ አውጭ ሳይሆን እኛ ነጣ የምንወጣው ነጣ የምንወጣው በእርግጠኛና በዲሞክራሲ በፍትህ የሚያምን በእኩልነት የሚያምን በሚዛናዊ የሚታገል ሰው ይዘን እንታገላለን። በዛ ነጻ እንወጣለን። ከዛ ባሻገር ግን በወሮ በላና በካህዲዎች ቡድን ግን የሚመራው ቡድን ግን ጎንደሬ ነጻ ወጣው የጦር ቀጠና ለማድረግ 24 ሰዓት የሚሰራ መንጋ አለ። እነዚህንም ደግሞ አንለቃቸውም። የተወሰነ ጊዜ ሊዘገይ ይችላል፣ የተወሰነ ዋጋ ሊያስከፍል ይችላል። ግን ዋጋ ከፍለን ህይወታችን ገብረን ቀሪው ማህበረሰብ ነጻ ይወጣል። የማይፈራ ማህበረሰብ ካለ፣ እውነት የሚናገር ካለ፣ የማያስመስል ካለ፣ ከባለስልጣን ጋር ፊት ለፊት ቀርቦ የኢኮኖሚ ክፍፍልን፣ የፖለቲካ ክፍፍልን፣ የሀብት ክፍፍልን ፊት ለፊት አምጣ እንደ ግብር አከፋፈሌ ሀብት የሚከፋፈል ብሎ የሚታገል አመራር ካለ እንደግፈዋለን። ጥገኛ ሆኖ የሚታዘዝ ካለ ደግሞ አንፈልግም፣ ውረድ፣ ይገደል ይቆረጥ ሳይሆን ውረድ፣ አንፈልግህም ብለን ማስወገድ አለብን። በሰለጠነ መንገድ የእኛ ናቸውና ከስልጣን ሲወርድም እኮ ወንድማችን ነው። እንደነዛ ከሃዲዎች እኛ ይህን ግደለው ይህን ቆርጠው አንልም። ዛሬ ከስልጣን የወረደው ሰው ነገ ልጅ ያሳድጋል፣ ልጅ ያስተምራል፣ ልጅ ይወልዳል፣ ከቤተሰብ ጋር መኖር ይፈልጋል። ዞር በል እባክህ ጅል፣ ምን አባጠራና ስለተማስ። ስለዚህ አሁንም እኔ መናገር የምፈልገው በተለይ የቶማስ ጓደኞች ካላችሁ፣ የቶማስ መካሪዎች ካላችሁ፣ እባክህ ከጎንደሬዎች ትከሻ ውረድ፣ አታስፈልግም። ጎንደር አካባቢ የጎንደርን አማራ ከሌላው አማራ ሊለዩት ነው እያላችሁ የምጽፉ ማን ነው የሚለየው? ማን አባታችሁ ነው የሚለየው? የጎንደርን አማራ ማን ነው ከአማራ ነው የሚለየው? የጎንደርን ቅማንት ማን ነው ከጎንደሬ ጋር የሚያጋጨው? እናንተ አይደላችሁም ወይ? የአገው መብት ይከበራል። የቅማንት መብት ግን ቅማንት ነው ይባላል። ይሄ ደግሞ ሴራ ነው። ይሄን ሴራ ማን ነው ሲያሰራው የነበር? ህወሓቶች በህወሓት በኩል፣ ባለ ሀብቶች በኮንትሮባንድ በኩል መሳሪያ ያቀርባሉ። ህወሓቶች ጸረ አማራ ናቸው፣ ጸረ ጎንደር ናቸው። ቅማንትና አማራ ብሎ ያጣላል። አሁን ግን ሁሉ ሲስተሙ ገባው። የቅማንት ተወላጆች የጎንደር ተወላጆችም ሁሉም ወደዳችሁም ጠላችሁም መጀመሪያ እኛ ሀገራችን እንጠብቅ፣
እኛ ሀገራችን እንመስረት እኛ እንድንሁን እኛ እንድ ከሆነ በኋላ ከሌሎች ጋር ተመካከረን እንሰራለን። ወንደር ያለውን ቅማንት ሳታከብር ግን ወጃም ያለውን አገውላ ከብር ነው ብትል ሎሌነት የሚታወቀው ካህድነት የሚታወቀው ጅልነት የሚታወቀው ተላላኪነት የሚታወቀው እዚህ ጋር ነው። ወጃም ያለውን አገው ስታከብር ወንደር ያለውን ቅማንት ማክበር አለብን። ወጃም ያለው አገው የአማራ አባት ነው ካልክ ወንደር ያለው ቅማንትም ደግሞ ወንደሬ ነው። ይሄን ስትቀበል ወጠኛ ትላለ፣ ወጠኛ አይደለም። ይሄን ወደድክም ጠላህም አምነ መቀበል አለብህ። ወሎ አካባቢ ችግር የለም። የኦሮሞ ልዩ ዞን አለ፣ ምንም ችግር የለም እዛ ውስጥ። ቅማንት ላይ እያላችሁ ግን 24 ሰዓት የህወሓት መደበቂያ የሆነውን ቦታ የህወሓት መደበቂያ ነው፣ እንደዚህ ናቸው እነሱ። ከዚህ በኋላ የሚሰማቸው የለም ወዳጆች፣ በጭራሽ። በተለይ ቅማንትና አማራ ብላችሁ ልታጋጩ የምትመጡ ሰዎች አይሰራላችሁ። የዛ አካባቢ ማህበረሰብ ገብቶታል ሁኔታው። በወልቃይት ጉዳይ ይመለከተናል ብለው ከሶስት ቀን በፊት ኮንፈረንስ ነበር ጎንደር ላይ፣ ሰምታችሁት ከሆነ የቅማንት ተወላጅ ነኝ፣ ስለ ወልቃይት፣ ስለ ጠለምት፣ ስለ መተማ ቋራ መሬት ይመለከተኛል ብለው የተናገሩ ህወሓት በሰጠን አጀንዳ 27 ዓመት ተጋለናል፣ 27 ዓመት ተጫርሰናል፣ አሁንም የተወሰኑ ሊኖሩ ይችላሉ፣ እኛ ግን እነሱ እናቸንፋቸዋለን ብለዋል። ስለዚህ እኛ ምን ላለ ነው ጎጃም ውስጥ ያለው አገው ሲከበር ጎንደር ውስጥ ያለው ቅማንት መከበር አለበት። አገውን እያከበርክ ቅማንቱ ቅማንት ነው እንጂ አማራ አይደለም ልትል አችልም። አገውን አባት ነው ካልክ ቅማንትም አባት ነው የሚል ጎንደሬ ደግሞ አለ። በዚህ ተማምነን ነው አብረን መሄድ ያለብን። ይሄ ካልተማመናችሁ ከጀርባችሁ ያለው ሴራና ወደ ፖለቲካው ስትመጡ ጸረ ጎንደር ሆናችሁ የመጣችሁበት ሴራ ግልጽ መሆን አለበት። ያለፈው አልፏል። ከዚህ በኋላ ሌላ አጀንዳ አንፈልግም። ህወሓት ይዛው በመጣሽ ቅማንትና አማራ ተብሎ ተጋሎ ተጨፋጭፏል። አሁንም ይኖራሉ። ሁለት ሰው ሶስት ሰው ሊሞትብን ይችላል፣ የእነሱም የኛም ሊሞት ይችላል። ነገር ግን ሴራው ጠቅልሎ ከኛ ጉኛ እስኪወጣ ድረስ ብዙ መስዋዕት ያስከፍላል። መስዋዕት ከፍለን የህዝባችን አንድነት አዳብረን መስራት አለብን። የህዝባችን አንድነት ተናቦ እንዲሰሩ ማድረግ አለብን። የህዝባችን አንድነት በኢኮኖሚ በፖለቲካው እኩል እንዲሆን ከጎናችንም ሁላችን ተባብረን መስራት አለብን። ይሄን ካደረክ ሁላችንም እኩልን እንኖራለን። ጎጃም ውስጥ ያለውን አገው ልዩ ዞን ብለህ ሰጥተህ እያከበርክ ሲጨፈጨፍ እንኳን እሪ እያልክ አብረህ ሰልፍ እየወጣህ ቅማንቱ ሲገደል ቅማንት ነቷቸው ልትል፣ እኛ ደግሞ ሴራው ስለገባን ቅማንቱም ሲገደል ያመናል፣ ጎንደሬውም ሲገደል ያመናል። ቅማንቱም ጎንደሬ ነው፣ ጎንደሬውም ቅማንቴ ነው። ሁሉም ተሳስቦ ሴራው ገብቶት አገሩን ለመገንባት ደንበሩን ለማስመለስ የፖለቲካ እኩልነት፣ የሀብት ክፍፍል እኩልነት፣ የሴራ ፖለቲካን ለማጽዳት ህዝቡ ተደራጅቶ መስራት አለበት። ማንም እኮ እየብቻን አላልንም እኮ እኛ ወሎ ጎጃም ሸዋ እየብቻ ነው እኮ አላልንም። ሴራ ላይ ነው እየተናገርን ያለ እኮ ሴረኞች ላይ ጎንደር ላይ ጦርነት ለማስነሳት 24 ሰዓት የሚሰሩ ወሮበላዎች አሉ። ቅማንትን እየተሳደቡ ቅማንትን እያሉ ጎንደርን እየተሳደቡ በመሀል ላይ ጦርነት የጦር ነጋሪት ሊመቱ 24 ሰዓት የሚለፋሉ። አይሳካላችሁም። ግን ቢሳካ እንኳን ለመስራት የፈለጉት በዚህ መንገድ ነው የሚለውን ነው ለማስረዳት የመጣሁት እኮ። ስለዚህ በዚህም ጋር ጠንክረን ከሰራን ሁላችንም አሸናፊ እንድንሆን ጠንክረን እንስራ። የወልቃይት ጉዳይ የጠለምት ጉዳይ አንስቻለሁ ቅድም፣ አሁንም ደግሜ መናገር የምፈልገው የፌዴራል መንግስቱ፣ የክልል መንግስት፣ የክልል ጠረ ሽምቅ፣ የክልል ልዩ ኃይል፣ ፋኖዎች፣ የሚመለከታችሁ ሁሉ ከመከላከያ ጋር ከልዩ ኃይሉ ጋር ከጠረ ሽምቅ ጋር ሆናችሁ ህዝባችሁን በመጀመሪያ ጠብቁ። በመጀመሪያ ገበሬው ህግ እንዲከበርለት፣ ወጣቱ በሰላም ትምህርት ደርሶ እንዲመለስ፣ ገበሬዎች በሰላም ስጦ በሰላም እንዲመለሱ፣ የሀብት ክፍፍል እንዳልኳችሁ የገበያ እኩልነት እንዲኖር መጀመሪያ ገበሬውን ህግ እንዲከበር ማድረግ ነው። ምክንያቱም በአርማጮ አካባቢ ወሮ በላለ፣ በጠገድ አካባቢ ወሮ በላለ፣ በመተማ አካባቢ ወሮ በላለ፣ በደባርቅ በደባት ወሮ በላለ፣ በበለሳ በብናት በገኝት በደብረታቦር ወሮ በላለ። ይህ ወሮ በላ ደግሞ 27 ዓመት አብሮ በነ በረከቱ በረከት ጋር አብሮ ሲሰራ የነበር ከስልጣን ስለወረደ ዛሬ በፋኖ ስም ተደራጅቶ በሽፍታ ስም ተደራጅቶ
በወጣት ማህበረሰብ ተደራጅቶ ጎንደርን ለማተራመስ አብሮ ተሰማርቶ ይሰራል። ይሄ መወገድ አለበት። በመጀመሪያ ደረጃ ይሄ ይወገዳል። በሁለተኛ የኢኮኖሚ መንገድ እንጀምራለን። በሶስተኛ የፖለቲካ እኩልነት እንጀምራለን። በአራተኛ የጸጥታ መዋቅር እኩል ሁሉም ጋር እንዲጠብቅ መጀመር ነው። ይህን ካደረግን በቀላሉ ከሁሉ ጋር ተካብረን የምንኖርባት ሀገር እንገነባለን። ገንብተናልም አብረን እንኖራለን ማንም ሳንነካ። ከዛ ባሻገር ግን ሁሉ አንድ ባልሆነበት ሰዓት እኛንን አንደኛ የእናንተን ፖለቲካ የምናቦካው እኛንን። የጎንደሩን ህዝብ ሊለዩት ነው የሚባል ፕሮፓጋንዳ ይዞ እየመጣ ግን ተቀባይነት የለውም። እኛን ማንም አይለየንም። ከጎንደሩ፣ ከጎጃሙ፣ ከሸዋው፣ ከወሎው፣ ከሀረሩ፣ ከጉራጌው፣ ከስልጤው፣ ከአፋሩ፣ ከሶማሌው ማን አባ ይለየናል? እኛን ማን ነው ለእኛ ለይቶ የመለየት ደብዳቤ የሚሰጠን? እንዴ ሴራን ለማክሸፍ ስትቆም ጎጠኛ ትባላለህ። አፋር ወንድማችን ነው፣ ጉራጌ ወንድማችን ነው፣ ስልጤ ወንድማችን ነው፣ ሶማሌ ወንድማችን ነው። ደመቀ መኮንን የሚመራው የአማራ ክልል ወሮ በላ ቡድን ግን ህዝብና ህዝብን አጋለው፣ ህዝብና ህዝብን አፋይቶ ዛሬም ወደ ሌላ ሴራ የተዘጋጀ ሴራ ስላለ እኛ ከየትም ይምጣ ምክትል ጠቅላይ ሚኒስትር ከየትም ይሁን ከሶማሌም ይሁን ከአፋርም ይሁን ደመቀ መኮንን ከአማራ ትከሻ መውረድ አለበት ብለን የምናምነው የወንጀለኛን ቡድን የጎጠኛን ቡድን ሰብስቦ ህዝብና ህዝብን የሚያጋጭ ይሄ ወሮ በላ ስለሆነ ነው። ይህን ደግሞ ሁሉ ሰው ያምንበታል። ይሄን የወሮ በላ ቡድን የደመቀ ቡድን አፍርሰህ አፋሩ ምክትል መሆን ይችላል፣ ሶማሌው ምክትል መሆን ይችላል፣ ጉራጌው ምክትል መሆን ይችላል። የዘር ችግር የለብንም እኛ። እኛ የምንፈልገው በፍትህ በዲሞክራሲ በእኩልነት የሚያምን ከሆዳሞች የጸዳ ከአስመሳዮች የጸዳ ከጥገኛና ከጎጠኛ ፖለቲከኞች አመለካከት የጸዳ ምክትል ጠቅላይ ሚኒስትር እንዲኖር የምንፈልገው የዶክተር አብይ አይነት። ዶክተር አብይ አሁን በጎጠኝነት ሊለው ይችላል ሰው፣ እኔ ግን በጎጠኝነት ይቆማሉ አላምንበትም። ምክትሉ የዚ አይነት መዋቅር ቢኖረው ለጎጃሙም ለጎንደሩም ለሸዋውም ለወሎውም ለአፋሩም ለሶማሌውም ለጉራጌውም ለኦሮሞውም እኩል አመለካከት ይኖረዋል። ደመቀ መኮንን ግን እንኳን ለአማራው እኩልነት ሊኖረው ከአንድ አካባቢ ከተወለዱ ጎጠኞች ጋር ሆኖ ወገኖችን አስገድሎ የስራ ባልደረቦችን አስገድሎ ወንጀለኞች ለሕግ እንዳይቀርቡ ወንጀለኞችን ደብቆ ፍትህ ጠያቂዎችን የሌለ ስም እየሰጠ እያሳደደ እያባረረ ይህን ስራ የሚሰራ ሰው ቢያንስ ለአምስት ዓመት ለስድስት ዓመት ይህን ስራ ሰርተውበታል። በተለይ ቅማንትና አማራ በሚባል ስሌት ጎንደር ከተማ ላይ ያሁላ ወገኖቻችን ገብረናል። ቅማንት ሙተዋል፣ አማራ ሙተዋል፣ ብዙ ንብረት ተቃጥሏል፣ ብዙ ልዩ ኃይል ሙተዋል፣ ብዙ ጠረ ሽምቅ ሙተዋል፣ ብዙ መከላከያ ሙተዋል። ይሄን ያደረጉት ኮንትሮባንድ ነጋዴዎች፣ ይሄን ያደረጉት ጥገኛ ፖለቲከኞች፣ ይሄን ያደረጉት በአማራ ስም ጸረ ጎንደር ነው የተሰማሩ ቡድኖች ነበሩ። ይሄን ለማለት የፈለኩት አሁንም እንድታሰምሩ የምፈልገው አገውን ሲያከብሩ ጎንደሬው ጎጃሜው አገውን ሲያከብር ጎንደሬው ቅማንቱን ማክበር ግድ ስላለበት ነው። ይሄን አንቀበልም የሚሉት እነማን ናቸው? ጎንደራዊ ነው አይደለም። አንቀበልም የሚሉት በአማራ ብሔርተኝነት ተደብቀው ያሉ ወሮ በላዎች፣ ጸረ ጎንደሮች፣ የጎንደርን ሰላም የማይፈልጉ የጎንደርን አንድነት የማይፈልጉ ከህወሓት በስተጀርባ ሆነው ኮንትሮባንድ ነጋዴ ሆኑ እነ ወርቆት ነው የሚባል ከሃዲ አላንድ፣ እነሱ ያቧደኑት ቡድን ነበር። ከሱዳን ይገባል፣ ከአፋር ይገባል፣ ከሶማሌ ይገባል መሳሪያው፣ ከቱርክ ይገባል መሳሪያው። ለህወሓት በመተማ በኩል መሳሪያ ይቀበላል። ጎንደሬና ጎንደሬው በሴራ ፖለቲካ ሲዋጋ ነበር። ዶክተር አምባቸው ምንድን ነው ያለ? አፍረናል አፍረናል፣ ጎንደሬዎች ጎንደሬን ልናስታርቅ መተናል አለ። እዘዝ ዋሴ ምንድን ነው ያለ? አፍረናል፣ ማንንም አትስሙ፣ የማንም ጥገኛ የማንም ሴረኛ መጥቶ እናንተን የሌለ ስም ሊሰጣቸው አይችልም። ግን የእነሱ ቢሮ የነ ዶክተር አምባቸው ቢሮ የነ እዘዝ ቢሮ ግን እነሱ ከሞቱ በኋላ ነው የወጣ ቢሮ።
ለምን ከዛ በፊት ወጥቶ ቢሆን እነሱ ያሉ ወጥቶ ቢሆን ህዝቡ ከነሱ ጎን ይቆማል ተብሎ ነበር። ምክንያቱም ሚዲያው የነሱ ነው፣ ስልጣኑ የነሱ ነው፣ ገንዘቡ የነሱ ነው፣ አዛዦች የነሱ ናቸው፣ ጀነራል የነበሩ እነሱ ናቸው፣ ልዩ ኃይል የነበሩ እነሱ ናቸው፣ ምክትል የነበረም ደመቀ ነው። ሁሉ በእጃቸው ሆኖ የሚፈልጉትን ሰው መርጠው ገለው፣ የሚፈልጉትን ሰው መርጠው አሳደው፣ የሚፈልጉትን ህዝብ መርጠው አፋይተው እርስ በርስ ቅማንትና አማራ ብለው የቅማንት ቤት ከነጠናው እየተቃጠለ የአማራ ቤት ከነጠናው እየተቃጠለ እርስ በርስ ገጠሙ ብሎ ድራማ ሲሰራ ነበር። ባህር ላይ ቁጭ ብሎ ውስኪ ሲጨልጡ ነበር። እነ ክርስቲያን፣ እነ ዘመነ፣ እነ ማስረሻ ምንድን ነው ሲያደርጉ ነበር? እንዴ በውስኪ በመጠጥ በሽሻ በጫት ያበደ ወታደር፣ ያበደ መከላከያ ልዩ ኃይል ጀነራል ይዞ ቁጭ ብሎ እየጠጡ እኮ ቅማንትና ጎንደርን ሄድና ጨርስ እያለ ሲሰድ ነበር። እብድ ብቻ እኮ ነው ይሄ ሲያራ ይገባ ነገር ከሰኔ 15 በኋላ ነው። ተፈራ ራሱ አንድ የፌሳር ወታደር ሐሙሲት መለስኩ ያለት ሐሙሲት ሲደርስ አዲስ ዘመን ሲደርስ ተመለስ ያለው የት ነው ሊሄድ የነበር? ጎንደር ነው። ጎንደር ሄዶ መርጦ ገሎ ይመጣል። ግን አልተሳካም። ስለዚህ ይሄን ስል እኔ ወጠኛ አይደለሁም። ይሄን ስል ከጎጃሙ ጋር አልጣላ፣ ከወሎ ጋር ከሸዋ ጋር አልጣላ። ከወሮ በላዎች ግን ጎንደር ውስጥ ካለው ወሮ በላ ጋር፣ ባህር ዳር ውስጥ ካለው ወሮ በላ ጋር ግን መቼም አንፋታቸውም። ለህግ እስኪቀርቡ ድረስ እርስ በርስ አፋይተዋል፣ እርስ በርስ አጋለዋል፣ እርስ በርስ ታሪካዊ ተሰርተዋል፣ እርስ በርስ ከባንዳዎች ጋር ሆነው ገለውናል። ከባንዳዎች ጋር ሆነው ከተላላኪዎች ጋር ሆነው ገለውናል። እነዚህ ለህግ ካልቀረቡ ከማን ጋር ነው እኛ ታዲያ አብረን የምንሰራው? እነዚህ ለህግ ማቅረብ የሚችል ማን ነው? ደመቀ መኮንን አይደለም ወይ? ለመከላከያ ትንኮሳ፣ ጠባጫሪነት፣ እርስ በርስ መከፋፈልነት እንዳይፈጠር ስራችን እንሰራለን። መከላከያ እንዳይጎዳብን መረጃ እናቀብላለን። መጨረሻ ላይ የሚሆነው አይታወቅም። ገብቷል? መከላከያው ኮንፊስ ሊሆን ይችላል። መከላከያው የዛን ጊዜ ሰው ነው የሚፈልግ። መከላከያው የዛን ጊዜ የሚረዳው ሰው ነው የሚፈልግ። መከላከያው የዛን ጊዜ የሚያጠጣው ነገም አብረን እንቆማለን የሚለው ሰው ነው የሚፈልግ። ገብቷል? ስለዚህ ጥንቃቄ አድርገን እኛ ስራችን መቀጠል ነው። ይህ ቅራቅንቦ ወንጀለኛ ጊዜው ቅርብ ነው። ይደርሳሉ። ጫፍ ላይ ደርሰናል። እነዚህ ሰዎች ወንጀለኛ ሰዎች ለይቶላቸው ገልጦላቸው መጡ እኮ። በአማራ ሽፋን አማራን ሽፋን ተጠቅመው ሲገሉን የነበሩ ሰዎች ዛሬ ለይተው ከፋፍለው መጡ። 30 ዓመት ሲቀመጥ አማራን ነፃ ያላወጣ ሰላሳ ዓመት ሲቀመጥ ያልተገደለ ሰውዬ በዚች ሳምንት ወያኔ ብታገኘው ደመቀን ትገለዋለች ማለት ምን ማለት ነው? አሁን ደግሞ ይበልጥ ከሰኔ 15ቱ የበለጠ አሁን ደግሞ በዚህ ሳምንት ቁልጭ ያለ በአራት አይን የሚታይ ጥግት ብሎ መጣልን ማለት ነው። ስለዚህ ከዚህ በኋላ የሚያንቀላፋ ጎንደሬ፣ ከዚህ በኋላ አልሰማም የሚል ጎንደሬ ጀርባው ሊጠና ይፈልጋል። ጀርባው መጠናት አለበት በደንብ። ምንድን ነው ስራው፣ ምን ምትልኩ አለው የሚለውን ነገር በደንብ አጥንተን እንሰራበታለን ማለት ነው። እና በዚህ ነው አጠንክረን መሄድ ያለብን። እና አብይ መጨረሻ ላይ ያመጣውን መከላከያ አይተው እነዚህ መጨረሻ ላይ ይህን ሰውዬ ሲያመጣው በዛ ደግሞ ዘላለም በተንኮል በአማራ ጥላቻ የሰከሩ ህወሓቶች አይተሃል። አማራ ጀነራል መጣ ወልቃይት ሲጠይቅ ነበረ፣ ሚዲያውን ሲቀባበሉት ገብቷል። ስለዚህ አብይ ተንኮሉን ጥንቃቄ አድርገን መጠበቅ አለብን። አገርን ያስቀጥላል ተንኮል አለው የለውም? ይህ ጥንቃቄ ያስፈልጋል። መከላከያውን እዚህ ጋር በዛ አካባቢ የሚታዘዘው መከላከያ የሚቀመጠውን ከጀነራሎቹ የሚሆኑ ከመቶ አለቃ የሚሆኑ ከሻለቃ የሚሆኑ ልዩ ኃይሉ ፖሊሱ ተናቦ አካባቢውን ሊያስከብር ግድ ይለዋል። ህግ በህጋዊ ጠይቀናል። በህጋዊ ወልቃይትን በህጋዊ ነው የጠየቅነን። ለውጥ ሲመጣ የጎንደር ሰው ነው መስዋዕት የከፈለበት። በተወሰነ ወልዲያ ከፍሏል፣ አልፎ አልፎ ኦሮሚያ ከፍሏል። ስለዚህ ጥንቃቄ ልናደርግ ያስፈልጋል። አሁንም አዲስ ለውጥ ሊመጣ ይችላል። ለውጡን እንዴት መጠቀም እንዳለብን ጥንቃቄ አድርገን ከዚህ በኋላ ማንም ሊጠቀምብን አንፈልግም። አብን ልክ እንደ ይታል እንደ ጉንበት ሰባት እንደ ማንኛውም ከዚህ በኋላ የሚመጣው ጎንደርን መጠቀምና ጎንደርን ረግጦ መሄድ አይቻልም። ወደ ምድርም ወደ ሰማይም፣ ወደ ምድር 40 ፊት ወደ ሰማይም
ዶቷን ወጋ አድርገን ማንንም የመጣ እንዳይጨማለቅብና ላንዴና ለመጨረሻ እንታገላለን። ግን እዚህ ጋር መጠንቀቅ አለብን። አጀንዳ እየመጡ መከላከያ ውስጥ መጠንቀቅ አለብን። ፋኖ መጠንቀቅ አለበት። ሁሉን መጠንቀቅ አለበት። በጎንደር አካባቢ የተሰራውን ሴራ ማክሸፍ ግድ ይለናል መጠንቀቅ። ስለዚህ አብይ ህግን ያስከብራል አያስከብርም? በህግ የጠየቀውን ይገጥማል አይገጥመውም ይሉ ትንሽ እናያቸዋለን። በዛው ውስጥ ግን በእኛ አካባቢ የሚኖር መከላከያ ግን ወንድማችን ነው፣ እህታችን ነው። ካዛዡም ከምኑም ከተለያየ በጣም እጅና ጓንቱን ልንሰራ ያስፈልጋል። መሃል ላይ ገብተው ጣልቃ ፈጥረው ችግር እንዳይፈጥሩብን መጠንቀቅ አለብን። አዎ ትክክል ነው። አብይ ጦርነት ያወጀበት ከአማራው ጋር እንደሚገጥም ያመቻች ነው። ያ እኛ አንገጥምም፣ ከማንም ጋር ጦርነት አንገጥምም። አሁን ገባነ ፖለቲካው ማለት ነው። ህግን ማስከበር ከቻለ ያስከብር፣ አለዛኛ ደግሞ ጦርነት የምንገጥመው ስልጣኑ በእጃችን በገባ ሰዓት ነው ጦርነት የምንገጥመው። አለቀ ነገር። እስከዛው ግን ባመጣነው ለውጥ ልማት፣ ማህበር፣ ህግ እንዲከበር እንሰራለን። ገብቷል። የክልላችን ሰላም እንዲመጣ በተለይ የጎንደር አካባቢ 30 ዓመት የተቆመረበትን ቁማር ያን እናከሽፋለን። ወያኔ ብቻ አይደለም ቁማር የቆመረብን፣ በአዲስ ኃይል ተፈጥረው እኮ ዛሬ እነ ቶማስ ተልኮ ይዘው መጥተው እየረበሹን ነው እኮ። ከነ ደመቀ ተልከው ከነ ክርስቲያን ተልከው እየረበሹን ነው። ስለዚህ ይህን ያከሽፍን እንሄዳለን። ከዚህ በኋላ ግን ቁማር አይሰራም። የማንም በኢትዮጵያ የሚመጣው እንዳ እንደ ኢትዮጵያ እንጨነቅበታለን። ኢትዮጵያ ከፈረሰች ግን አማራ ብቻ አይሞትም፣ ጎንደር ብቻ አይሞትም። አማራ የሚያለቅስበት እንባ፣ አማራ የሚሞተው ሕፃን በየቦታው ትገባለች፣ በየቤቱ ትገባለች። አለቀ ደቀቀ። ገብቷ። ስለዚህ አሁን ግን ማስከበር ያለብንን አካባቢያችን ነው። የሚገርመኝ ነገር በጣም የገረመኝ ነገር ወደዛ አሁን እንትን መከላከያ የተመደቡት እስከ መዛዥ ድረስ አሁን ምንድን ነው የሚባለው? በውስጣዊ አማራዎች ሰልጥነዋል፣ ኤርትራዎችና አማራዎች ሆነው እንትን እየመጡ ነው፣ ሊወጉነ ነው። አሁን የመጣው ጄኔራል ደግሞ አማራ ነው፣ ድሮ ስለ ወርቀት ሲጠይቀን ነበረ እያለ ዲጂታል ወያኔ የቀረ ነገር የለም እኮ የማያራግቡት። ገብቷ። ስለዚህ ከገጠሙ በአብይ ስምም መከላከያው ህጉን ለማስከበር ነደብረጾን ያስራል አያስርም የሚለው ነገር ይገነጠላሉ አይገነጠሉም የሚለው ነገር እናያለን። ከተገነጠሉ ደግሞ ሰጌ ይገንጠሉ። እኛ የምንገጥም የዛን ጊዜ ከተገነጠሉ በኋላ ለወልቃይትና ለወልቃይት ብቻ እንገጥማለን። ተከዜ ካሻገርናቸው በኋላ ወይም እነሱ ካሻገሩን በኋላ እንደራደራለን። ከዛ በኋላ የሚመጣውን እዳው ገብስ ነው፣ ለሁሉም ነው። ገብቷል። ጥንቃቄ አድርገን በተለይ እዛ አካባቢ ትንኮሳ እንዳይፈጠርብን እችን ነገር ለመናገር ነው የገባው። ገብቷል። እኔ እየገረመኝ ነበረ። ገብቷል። ሚዲያውን ሳየው ሰውየውን እንዲና እንዲ ሲቀባበሉ በጣም ነው የገረመኝ። ገብቷል። እንዳለ ሚዲያውን በቃ በወያኔ በድምፅ ወያኔ ማለት ነው እንዲህ ፖለቲካ ሲሰሩበት ሰውየው ፖለቲካ ሲሰሩበት እና እስከ ዛሬ ጫፍ ላይ ሲደርስ በዛ አካባቢ ያመጣውን ነገር አይተናል። ራሱን ችሎ በዛ አካባቢ ያመጣው እነሱ ዛሬ አብይ አየር ልኮ ቢደበድባቸው አማራ ደገደበል ነው የሚል ታሪካዊ ጠላታቸው ለእነሱ አማራ ነው። ስለዚህ እኛ በህግ የጠየቅነውን ነገር ጥያቄ እንዲመለስ 4 ዓመት የፈጋንበት 15 ዓመትና 20 ዓመት ህዝብ ያለቀበት መሪዎቻችን ያጣንበት ጥያቄ አለ። ወልቃይት ጠገዴና ጠለምትን በህጋዊ እንዲመልስ አብይ በዛ አካባቢ ማህበረሰብ ትግል የመጣ ያንን እንዲሰራ ግፊት እናደርጋለን። ከክልሉ መንግስት ጋር በህጋዊ ሊበርት ብቻ መፍቀዱ ብቻ ነው በቃ የሚጠብቀው። ያንን ደግሞ ማድረግ የምንችለው ሰብሰብ ብለን እንደ ጎንደር ስንት ነው ነው ቦታ። አለዛ ግን ማንም እኛ እየተዋጋነ ስልጣን ላይ ሊያንጨበጭበ እዚህ በኋላ አይሰራም። እኛ ስንዋጋ ቤተ መንግስት ስንገባ ጊዜ አብሮ ከሚዋጋነ ሰው ጋር እንዋጋለን። እናያቸው ግን እስከዛው ድረስ እቺ ትንሿ ልጥጣበ ለውጡም የመጣችው በዛ ማህበረሰብ ስለሆነ የሚመጣው የሚበጀተው በጀት ሰላሙ ፍትሃዊ ልማተው እንፈልገዋለን። አብይ ህግ አላስከበረም፣ ለውጥ አላመጣም፣ ልማት አንፈልግም አይደል የምንለው። አብይ በመጣ በ2 ዓመት ውስጥ አዲስ አበባን እንዴት እንዳረጋት አይተናል። የእኛ አካባቢ መሪዎች ደግሞ እዚህ ላይ መስራት አለባቸው። እስከዛው ይህን መስራት አለባቸው። መጠናከር አለብን። ጥያቄያችን ከመከላከያው ጋር ማህበረሰባችን እንዳይጋጭ ፋኖም ልዩ ኃይሉም ፖሊሱም በዛ አካባቢ ያለው መረጃ በመስጠት ብቻ አካባቢያችን እያስከበርን እንሰራለን። የሚሰራው ቁማር ግን በጣም ትልቅ ቁማር እንደገባ ያየው ስለሆነ
መገንጠል ከሆነም መገንጠል አለባቸው፣ መወሰን አለበት፣ ችግር የለውም። ዋናው ነገር በድርድር የሚሆን ነገር ነው እና እኛ ጋር ሁል ጊዜ የፖለቲካ መቆመሪያ ሆነን አንቀመጥም። እዚህ በኋላ እነዚህ ደግሞ ሁለተኛው የፖለቲካ ቁማር ሊጫወቱብን ደግሞ ከነሱ ልብ እንኳን ከነሱ ወንድነት ከነሱ ልብ ከነሱ ጅልነት ጎንደር ሊቆምርበት ይፈልጋሉ። ስንት ጊዜ ሊቆምርብን እንደፈልጉ አይታ። ዛሬ በአዲስ ዋይድ ደግሞ እነ ሀብታሙና እነ ክርስቲያን እነ እንትና አይታ አራት ሰዎች አምስት ሰዎች እየነጠሩ የለውጡ መሪ እነ ደመቀ መኮንን ይላሉ። የለውጡ መሪ ህወሓት ምጠላቸው በጣም ገዱ። የታለ ሰባት ዙር ያስመረቀው እንደ ትግራይ ክልል? የታለ እንደ ኦሮሚያ ስምንት ዙር ያስመረቀው ደመቀ? አማራዎች ከማስገደል ውጭ ምን ሰራ? የአማራን ጥቅም አሳልፈን አንሰጥም፣ በአማራ ጥቅም አንደራደርም፣ ሞት ይሻለኛል ያለውን ሰውዬ አስገድለው በሬሳው ከመቀለል ውጭ ምን ሰሩ? በዛ በላይ ደግሞ እንሰደባለን ጎጠኛ እየተባለ ማለት ነው። ስለዚህ ጥንቃቄ እናርግ። ባለን መረጃ እየተቀያየርንን ሰው እንዳይጋጭ መከላከያው ብቻ የት መድረስ እንዳለበት የት ህግ ማስከበር እንዳለበት ከጎኑ ሆነን ችግር ቢፈጠር መከላከያው ዘመድ ቤተሰብ ይፈልጋል። መጨረሻ ላይ ገብቷል። እዚህ ጋ መስራት አለብን። አመሰግናለሁ ድን ስለሰጠ ጨርሻለሁ። እሺ አመሰግናለሁ። ሰልይ ሰላም ነበር። ጥሩ ሀሳብ ነው ሰልይ ያነሳው። አላዛሬት አለ በጣም ጥሩ። ዞሮ ዞሮ እኛ አሁን የምንናገረው አሁንም እኛ ህግ እንዲከበር የምንለው በየትኛውም ቦታ ሀሱ ዝጋው ሰልይ ህግ እንዲከበር ነው። ምክንያቱም በመካከላችን ሴረኞች እንዳይገቡ ነው። እኛ ምንለ በመካከላችን በአማራ ካባ ጎንደር ላይ ሂዱ የተለመደውን ሴራ ያሴራል ነው። ያ ደግሞ ከአሁን ፊት ያሳለፍነው ችግር ሊያስተምረን ስለሚችል ነው መማር ያለብን። ጎበዝ ሻላ ዛር እዚህ ላይ ማወቅ ያለባችሁ ነገር በደንብ ተከተሉኝ። ማን ነው ባለፈው ዓመት ልዩ ኃይል ባህር ዳር እየሰለጠነ ጀኔራል የሚባል ባህር ዳር ላይ ቁጭ ብሎ ፋኖ የሚባል ባህር ዳር ላይ እየተሰበሰበ በወሎ በሸዋ በጎጃም እየተሰበሰበ ጎንደርን እርስ በርስ ሲያጋል ነበር። ያ መንጋው ቡድን ነበር። ለምን በአማርኛ ወደን እኮ አይደለም መንጋውን ውሸታም ሌባ ነው መንጋው። መንጋው ጸረ ጎንደር የምንለው እኮ በተግባር ስላየ ነው እኮ ነው። ማስረሻ እነዘመነ እኮ ወልዲያ ላይ ቁጭ ብለው ወልዲያ ላይ ቁጭ ብለው የጎንደር ልጆች እኮ ነው እየወሰዱ ከምሴ ሲያስገድሏቸው ነበር። ባህር ዳር ላይ ቁጭ ብለው እኮ ነው ጎንደር እርስ በርስ ሲያጋሉት ነበር። ቅማንትና አማራ እያሉ በፋነስም ሲነግሩ የነበር ከዲያስፖራው ከውጭ ከሀገር ውስጥ በነ ክርስቲያን ታድላ የሚሰበሰበው በናቻ መለት አምሩ የሚመራው ሌላው ታሪክ አለን እያሉ ግን ውክልና ሳይኖረው የራሳቸውን ታሪክ የሚለፈልግ ወሮ በላዎች ያሰማሩ ቡድን ጸረ ጎንደር ሆነ ሲንቀሳቀስ ነበር። ሰላም አንበሳው። ሰላም ጤና ይስጥልኝ። አብራ ይስጥል። እንዴት ነህ አለን? መቼም እዚህ ገጠምና እንግዲህ ይኸውልህ ገጭ ገቡን የኛ ነገር እንግዲህ ሁሌም እዚህ መንጋ ጋር ተያይዘዋል። አይ መልካም ጥሩ ነው የተወያያችሁ ያላችሁት። ያው እነዚህ ያው በብዛት በቁጥር ብዛት የሚያምኑ ሰዎች ትንሽ ሰው ነው ምናምን እንደዚህ የሚያያችሁ ምናምን ይላሉ። መቼም እየተሳደዱ ጥቅምን ያውቃለሁ። አዎ በመንጋ ህወሓት ከደደቢት ሲሄድ እንግዲህ ስድስት ሰባት ሆኖ እንደወጡ አያውቋቸው። መቼም ኢትዮጵያን ቢያፈልሷትም አያበላሽተዋት ቢሄዱ ለዓላማቸው ስድስት ሆነው ሰባት ሆኖ ወጥተው አይ ቲንክ ይመስለኛል እና በዛ አካባቢ ወጥተው ይህ መንጋው ዝም ብሎ ይነዳል። ለማንኛውም ግን ወደ አጀንዳ አልፋለሁ። ምንድን ነው ስማ እንጂ አላዛር የኮኔለር ጥይት አንዱን ወራሪ ሲጨርሰው አላዩም እንዴ? የአንድ ሰው ጥይት እኮ ነው ያን ወራሪ ያንበረከከው ኢትዮጵያ ነፃ ያወጣት ማለት ይቻላል። ይሄ ጥገኛ በሃይላንድ ሲሸና የነበረው ጀነራል በለው ፋኖ በለው ጅኒ በለው ተንጋሎ ሲፈሳ የነበረ እኮ በኮይነር ክላሽ እኮ ነው ተፈቶ እስር ቤት ወጥቶ እኛ ነን አንደኛ የሚል ያለ ዛሬ ቀጥል። ይቅርታ
አይ በእውነት ግን እኔ ማሬ ደገፈው ነዚህ ጋር እንደው ማያያዝ አይሁን እንጂ ሱሪ ከኛ ያለው በትክክል በቃ ብር መቻል አለባቸው። እኔ በግልጽ ነው የምናገረው። ይሄ የግድ ምንም ማንም ሰው ሳይወድ በግድ የሚቀበለው ነው። እኔ የእውነት ነው የምልህ 27 ዓመት በተለይ መሬት ላይ ያለውን እኔ ያው ሳይበሩን አይደለም መሬት ላይ የህዋትን አደረጃጀትና ስርዓተ መዋቅር ለ27 ዓመት ሙሉ አመጣጦን ያየ ሰው እያንዳንዱ ወፍ የላላ እግሩ ወደ ላይ ጭንቅላት ወደ ላይ ተዘግዝቆ ሲገረፍ የነበረ ነው። ማንም በለው ማንም እንደ ሌሊት ወፍ አይኑን አጨልቆ ዛሬ አሜሪካን ገብቶ እዚህ በውጭ ዓለም መቶ ቢለፈልፍ በጣም እናውቀዋለን። የምብርክክ ነው ያስኬዱት እያንዳንዱ ሰው። ነገር ግን በጣም ያዘንኩት ቅድም ከሀብታሙ አያሌው መነሳት ስለፈለኩ ነው። በጣም በጣም አያሌው ሀብታሙ አያሌው ህዋት በእሱ ላይ የሰራው ግፍ ስለ እውነት ዛሬ ደመቀ መኮንን አፉን ከፍቶ ደመቀ ሊደግፍ አይገባውም ነበር። እውነት የሜዳ አህያ ስለሆነ እንጂ ደመቀ መኮንን ማለት ከጌታቸው አሰፋ ጋር በወቅቱ በዛ ሰዓት መዋቅራቸው ዘርግቶ ሲያስደበድበውም እንደፈለገው ሲያስደርግ የነበረ በደንብ ያውቃል። ሀብታሙ አያሌው ዛሬ ወጥቶ ብልጽግናን ሶስት ቦታ ማለት ይችላል የከፋፈለው፣ እንደ እይታ ሶስት ቦታ እንደማለት ነው። እዚህ ጋር እናገኘውን ለየ ደመቀን ወደዚህ አመጣ፣ አብይ እዛ ጋር ወጣ። ይኸውልህ አሁን እዚህ ጋር ይሄ መንጋ የሴራ ፖለቲካ የማይገባው ምን መሰለ፣ ገዱ ምን አረገ መኮንን ደመቀ እንደዚህ ቅብጥሬ አገኘውስ እንደዚህ አረ ሁሉ አንድ አይደል ይላል። መቼም የማይሰለጥን መቼም ፖለቲካ የሴራ ፖለቲካ የማይገባው መንጋ ቢኖር እውነቴን ነው የምልህ ሌላ ቀብሮ ምናምን አይደለም፣ ከዛው ባህር ዳር ውስጥ ገንፍሎ ያለው ግንፍል ድውያን ስብስብ ነው። ስለሆነ ነገር መቼም የማይገባው ይሄ ሴራ ፖለቲካ አይታቸው ከሆነ አሁን ተኩላዎች ራሳቸው ባመጡት ጉድ ጎትተው ራሳቸው ደግሞ ሲወራጩ ታያቸዋለህ። አንድ ጊዜ ሄዶ እንትን ውስጥ ደባረቅ ላይ ተጎትቶ ይገባሉ፣ ተመልሶ ባህር ዳር ይመጣሉ፣ ቤተ መንግስት ይገባሉ። ራሳቸው የሚያለቅሱት ራሳቸው፣ ሌላ ችግር የሚፈጥሩት ራሳቸው እንዳለ በደንብ ከተከታተልካቸው ማለት ነው። ስለዚህ ሀብታሙ አያሌው ደመቀ መኮንን ተመልከት፣ ደመቀ መኮንንን ሳይነካ ገዱን ሳይነካ እናገኘው ጋር የመጣበትን መንገድ ተመልከት። ምክንያቱም እሱ አሳመነውን አጀግኖ አምባቸው መሞት አለበት ብሎ የፈረጀ ጦጣ የሆነ ባለየ የሆነ ሰው ስለሆነ ዶክተር አምባቸው በ27 ዓመት ሙሉ በህዋት ስርዓተ መዋቅር ስልጣን የህዋት ተሿሚ ሹማምንት ሆኖ በአማራ ጥቅም አልደራደርም ያለ አንድም የባዲን ርዕሰ መስተዳድር ወይም ባዲን ውስጥ ያለ ባለስልጣን የለም። ስልጣኑን ሲጨርስ 5 ዓመት ሙሉ ተዘብዝፎ ባህር ዳር ላይ ተዘብዝቦ በአማራ ህዝብ ጫንቃ ላይ ሲጋልብ ቆይቶ ሲጨርስ ወይ አምባሳደር ይሆናል ወይ ሂዱ መከረኛ እዛ ቤተ መንግስት ሀውልት ይሆናል እንጂ በፍጹም በታሪክ 27 ዓመት ሙሉ ሲኖር በህዋት ስርዓት መዋቅር ውስጥ ሆኖ የተገደለ እንደናምባቸው አይነት ጀግና የለም። የተገደሉ ህዋት የምታስወግዳቸው ሰዎች ሁልጊዜም ለራሷ የማይጠቅሟችን ሰው ወይም ለራሱ የራሷን ስርዓት መዋቅር ወይም የህዋትን ወይም የኢትዮጵያን ህዋት ስለያዘችው ማለት ነው የፖለቲካ አንግል የማይከተሉ ሲሆኑ በቃ እነዚህን ሰዎች የምታስወግዱ። እኔ ሀየሎ ምን ብለው እነ ክንፈን ማነሳው እዚህ ጋር አንዳንድ ሰዎች በዚህ ነው የሞቱ በዚህ ነው ይላሉ እንጂ እኔ ሁልጊዜ እነዚህ ሰዎች ማነሳው ለምን ይመስላል? አብሮ መጥተው ፋይናል ላይ የህዋቱ ስርዓተ መዋቅር ቆሻሻ ነው አንፈልግም ሲሉ የራሳቸውን ወንድማቸውን ሁሉ በሴተኛ አዳሪ ብለው በቀን ሰራተኛ ሰው ብለው በፈለገ ሰው ያስገድሏቸው። ነገር ግን የህዋትን ስርዓተ መዋቅር ማደግፍ ከሆነ ለምን መልስ ነው ታናሽ ወንድሙ አይሆን ያስገድለዋል? አለቀ። ይህ ከየት ነው የመጣ ስትል ከደደቢት ፈልሰው የሄዱ የአንድ ቤተሰብ የአድዋ ቤተሰብ ፋሚሊ ተጠርበው የወጡ ጥርሞች የነ ደብረጽዮን ስብስብ ነው ይህን የሚያደርገው። ስርዓተ መዋቅሩ እየታወቀ ነው። ይህ እየታወቀ እና አምባቸው የሞቱት ባንዳ ስለሆኑ ምናምን። ባንዳ ቢሆን ኑሮ አዲባ ውስጥ ለ27 ዓመት ሙሉ የኖረው አዲባ ባንዳ ነው በባንዳነት ከታሰበ። ነገር ግን ለህዋት ስራ አስፈጻሚ ሎሌ እጅ አስታጣቢ እግር አጣቢ ካልሲ አጣቢ ስለሆነ ነው። ፓንት ቀያሪ ስለሆነ ነው። ፓንት ቀያሪዎች ጥቁር መነጽራቸውን እየጠረጉ ወጥተው ዛሬ ሚኒስትር ሲሆን እኮ የአንተን ፓንት ቀቅለ ብላ በአማራ ህዝብ ጋር አልደራደር ቢያለሆን አምባቸው ነው ያስቀረው። ለምን አምባቸው እንደዛ ሲሆን ከስልጣን ላይ ስልጣን ለምን አይሰጠው ነበር? ስለዚህ እና ሀብታሙ አያሌው ዛሬ በዛ መጥተው ምንድን ነው የመጡት እናገኘውን ይኸውልህ አሁን እዚህ ጋር ጨዋታውን ተመልከት። አገኘውንና ተመስገን ጥሩነህን ከአብይ ጋር በማገናኘት ተመልከት። አዎ
ቆይ ስማ፣ ደመቀ መኮንንን የደገፉ መስለው ነገር ግን ሀብታሙ አያሌው ማንን ጎትቶ እያመጣ ነው? ህዋትን ቤተ መንግስት መልሶ እያስገባው ነው። ደመቀ መኮንን ወርቁ አይተ ነው፣ በላይነህ ክንዴ፣ አበው ደስታ። ምክንያቱም እነዚህ ሰዎች ስርዓተ መዋቅራቸው እነሱ